እሺ እንግዲህ ተመልካቾቻችን በዛሬ ፕሮግራማችን እንግዳ አርጌ ጋበዝኩላችሁ ማሚን በደንብ ሁላችሁም ታቃታላችሁ አርቲስት ማሚ በሚሉ ስሟ በደንብ እኛም ብዙ ሰዎችም እናንተም እንደምታቋት ተስፋ አድርጋለሁ ነገር ግን አርቲስት ፍቅርተ ደሳለኝ ዛሬ ከኔ ጋር ጥሩ ቆይታ እናሳልፋለን ሰሞኑን ጠፋሽብን ከኮሮና ወቅት ጀምሮ አይ አልጠፋሁም ምን መሰለህ አሁን ትንሽ እርግጥ በኮሮና ምክንያት ብዙ ነገሮች ታግተው ብለዋል እና ያልወጡም አሉ ብዙ የሚታሰቡ ለማውጣትም ትንሽ ችግር ስለሆነ በዛ ምክንያት ነው እንዴት ነው ወደ ትወና ወደ አርቱ ማያ ውስጥ ልትገቢ ቻልሽ ብሔራዊ ቲያትር በ58 ዓመተ ምህረት የተቀጠርኩት በጣም ረጅም አመስክ ከሰራው በኋላ ነው ወደ ተውኔቱ የገባሁት ዋው በጣም ትልቅ ረጅም ጊዜ ነው አዎ ምን ያህል ፊልሞችን እስካሁን ሰርተሻል አላቆ በጣም ብዙ ነው አይ እንደውም ማስታወሳቸው ወደ 35 ደርሷል 35 ፊልሞች ተውኔሽ ኦ እንደው በስራ ወቅት የገጠመሽ ገጠመኝ ያለ ካርናቂዎች ወይም ከወጡት ስራዎች ተወደው ይሄንን ስራ በቃ ሁሉ ጊዜ በዛ የምትታወቂበት ስራዎች አሉሽ አዎ ብዙ ስራዎች አሉኝ በፊልሙም ወጣቶቹ በጣም ያውቁኛል በጣም ያደንቁኛል አንድ ጊዜ አንዲት ልጅ እንዲከፍል ለፊቴ ተመጣለች ገና ስታየኝ ብርግግ ነው ያለችው እና አያታለሁ ገብቶኛል ብዙዎቹ እንደዛ ስለዚህ ማሚ እባክሽ አንድ ጊዜ ልሳምሽ አለችኝ እንዋ ግጥም እያነሳች በጣም ደስ ይለኛል ልጅ እናትሽ እኮ ነኝ እየሳምኳት ማለት ነው እያለቀሰች ነው ሄደችው እና ብዙዎች እንደዚህ ሆናሉ እና እግዚአብሔር ይመስገን ይሄንን ያደረገልኝ እግዚአብሔር ነው ሰው አይደለም ያደረገልኝ ሰው አይደለም ያገኘውትና እኔ ፈጣሪን በጣም አመሰግናለሁ እንደዚህ ሰው ወደ ስለሰጠኝ በብዙ መልኩ ሰዎች ያደንቁልኛል ስራዬን እኔ ከዚህ ውጪ አንቺ ከሰራሻቸው ስራዎችሽ በጣም ላንቺ የተለየና የምትወጁ ስራሽ የትኛው ነው ከተውንሻቸው ወይንም ከሰራሻቸው ፊልሞች ማከ ብዙ አሉ ለምሳሌ እኔ ሞጋቾች ላይ ሰራኋቸው ስራዎች በጣም ደስ ይሉኛል ምክንያቱም ትንሽ ወደ ገጠሯ ወጣ ያሉ ስለሆኑ ገጠሯን ወክዬ መስራቴ በጣም ደስተኛ ነኝ እንዴ ማሚ በልዩ ምን ጀመረ ያንስ ከሰነ ማጣራውት አይ ሆነ ትግነ የታፈተሽ ነገር ካለ ብቻመልኩ ይችላል ምን አለ እንጂ ሩቴ ለቆረስኩትም አድ ይቀር ይበለኝ ማውለሻል ትግራን ነኝ ያንስ ላንዲ ሷ ጉርሻ የጠቦ ሷ ጋር እየጠየ ይልቅዬ አንተ ሰርግ ደጋሽ ነህ እጅ ሀያፍስ ሊነግር ይሃለሁ ድግሱ እንደሆነ ጅሩ ነው የሚሆነው ሱቆ በእኛ ፍቃድ ብቻ የሚሆን ነገር አይደለም እንግዲህ እኔ ሁሉንም ነገር ነግሬሃለሁ ዮሐንስ እዳ ተሸክሜ ወደ ሲኦል አልወርድም ወይ እኔ የምልህ አንተስ እንዳገርህ ባህል በስርዓቱ ብትዳር እኔ ሁሉ ነገር ቀርቶብኝ በቃ ኮኪን ባኪ በቂ እና ታገኛ አለህ እኔም አንድ ልጅን ጣጥቀሳ ላይ ድሬ እፎ አይልበል በአንድ ድንጋይ ይልሃሉ አይደለ? ያጂሽ ያጂሽ ዘሪሁማድ ዛሬ የሼፍ ዘሪሁማድ ፕሮግራም ነው ያለነውና ማሚ እስኪ ቤቷ ውስጥ ምግብ ታበስላለች ማለት አመጋገብ ስታይል አላት ምግብ ማስልም በጣም ወዳለሁ በፍቅር ነው ማበስለው ያም ሆነ ይወደልልኛል እንዴ ከመታበሳቸው ማከል ምትወጃቸው ምግቦች አሉ ስታበስ ደስ ብሎሽ እኔ ሁሉንም እሰራለሁ ሁሉንም ነገር እሰራለሁ ግን ደስ ብሎኝ ነው ሁሉንም እሰራው ይሄ የተለየ እንዴ ነው ይሄን ብሰራ ምለው ነገር የለኝም ምናልባት ትንሽ ዶሮ ወጥ መስራት ይከብደኛል ምንድነው መሰለ በጣም ለፋት ይጠይቃል ማጠቡ አዎ ሁሉ ግዜም ስለማይሰራ በጣም ከባዱ እሱ ነው እኔ እጄን እስኪያመኝ ድረስ ነው ማጠው እጥበቱ ነው የሚከብደኝ ይሰለቸኛል ሽንኩርት ማሸቱስ አይ እሱ ቀላል ነው እሱ ልጆችም ሊያማስሉልኝ ይችላሉ
ግን ማጠቡ ራሴ ካላጠብኩ ማንንም ባጠበው አልቀበል። አዎ ደሞ የዶሮ ሽታ ቶሎ ስለማይለቅ ኡ በጣም ብዙ አድካሚ ነች እሷን እጠላት አለው መስራቷን። አዎ ለምንድን ነው መሰለ እኔ ካላጠብኩ አላምንም ማንንም ቢያጠፋ ስለማላምን ራሴ ማጠብ አለብኝ ስለምን ራሴን ትንሽ ይከብደኛል። አዎ እና ግን እሰራዋለሁ ይሰራል ምግቡ ይሰራል ማጠቡ ላይ ነው እጥበት ላይ ጉልበት ይፈልጋል ይፈልጋል አይደሩ ዋናው እጥበቱ ነው እጥበቱ ነው እንጂ እንጂ ከዛም ይበስላል እንደምን እንደው ማሚ ቤት ውስጥ ልጆችሽ ምግብ ታስተምሪያለሽ ሙያ ታስተያያቸዋለሽ? አይ ልጆቼም ጎበዞች ናቸው። አዎ ያዩትን ነገር ይሰራሉ። ምን ያህል ልጆች አሉሽ እንደው እስቲ በዚህ አጋጣሚ ጠይቅ። እንግዲህ አንድ አራት ልጆች አሉኝ። ኦ በጣም ደስ ይላል። አዎ አንድ በሞት የተለየኛል እሱን ባልቆጥረውም እግዚአብሔር ይመስገን። አሁንም በህይወት ሁለት ወንዶች ሁለት ሴቶች ልጆች አሉ። እንደው ከአመጋገብ ጋር ተያይዞ የምትመገቢያቸውን ምግቦች መርጠሽ ተመግበሽ ታውቂያለሽ? ለጤና እንትን ጥሩ ነው ለእንቴና እንትን ጥሩ ነው ብለሽ አስበሽበት? አዎ ያልተስማማኝን ነገር ለምሳሌ በልተህ የማይፈጭልህ ምግብ ይኖራል በልተህ የሚያቀርህ ምግብ ይኖራል እና እነሱን መርጣለሁ። እንዴት ነው ከበድ ያለ ምግብ ብዙ መብላት አልፈልግም በአሁኑ ሰዓት ማለት ነው። ድሮ ያገኘሁትን እበላለሁ ወጣት በነበርኩ ጊዜ፣ አሁን ግን በጣም መርጣለሁ። ምክንያቱም አይፈጭም። እውነት ነው። ስለዚህ ከመኝ በቃኝ እያለ ነው። አሁን ከእድሜ ጋር ተያይዞ ነው የተመጣጠኑ ነገሮችን የምትጠቀሚው? እንደዛ ነው። አዎ ትልቁ የዚህ ፕሮግራም አላማ የጤናማ የሆኑ አመጋገቦች እንዲከተሉና በቤታቸው ደግሞ ሁሉም ሰው ይህን ፕሮግራም እያየ የቤት ውስጥ ምግቦችን መስራት እንዲችል ነው። እና እንደው ለማይሰሩ ልጆች፣ ወጣቶች ቤት ውስጥ ደግሞ ሁሉም ነገር ተሟልቶላቸው ምግብን በቀላሉ ማዘጋጀት ለማይችሉ ሰዎች ሙያ መማር እንግዲህ ጥቅም ነው። ሙያ ምንም ይጠቅማል። እና ለእነሱስ ምን ትናለሽ? ማለት ነፍሳችንን ለማቆየት ሀገራችን ህዝብ ለመጠበቅ የምንበላውን ነገር በጣም ጥንቃቄ ማድረግ አለ። ሌላው ጥሩ ነገር በልተው ጥሬም ትሁን ንጹህ ነገር በልተው ጤናቸውን ቢጠብቁ እመርጣለሁ። እኔ ምክሬ ይሄ ነው። ከማሚ ጋር እንግዲህ ጥሩ ጊዜ እያሳለፍንን ያለ ነው። ማሚ በመጨረሻ ማመስገንም ማስተላለፍ የምትፈልጊው ነገር ካለ እስኪ ንገሪ። እሺ፣ እኔ አንድ ነገር አይቼ ማለፍ አልወድም። ምንድን ነው መሰለ እኛ የሀገራችን ባህል ልብስ በጣም በዓለም ላይ እያስናቀን ያለው በብዙ መልኩ እና ባህል ጥበባችን አሁን እየረከሰ ነው ያለው፣ እየወረደ እንደውም ሌላ ሀገር እያበላሸው ነው ያለው። ምንድነው እንግዲህ አላቅም፣ የተሰራበት ሀገር ቻይና ነው ይባላል። የእኛን ጥበብ ወስደው በሆነ አንድ የሆነ ማይረባ ጨርቅ ላይ ሰርተውት በአጠቃላይ ዲዛይኑን ወስደው ብዙ ሰዎች ይገዙታል። ለምን እንደሚገዙት ግን አላውቅም። ብዙ እማቃቸውን ሰዎች በፈጠራችሁ እንዳትረሱ ብያለሁ። እና በዚህ ሙያ ውስጥ ያሉ ሰዎች ማህበር ይኖራቸው ይሆናል አላውቅም፣ ለምን እንደማይቀወሙ ከትንሽ ጊዜ በኋላ ይሄ የእኛ የባህል ስራ ነው ወይንም ጥበብ ነው ብሎ ሲያቀርቡት አይቀሩም። እና ይህን ያህል እየተጎዳን ነው የእኛ ጥበብ በጣም ባለም ላይ የተደነቀ ነው። ቀላልም አይደለም። የሚያደምቅህ፣ የሚያከብርህ፣ የሚያጎላህ ነው። እና ይሄንን ጨርቅ እያበላሹ ስላለ በዚህ ትንሽ እኔ እንደው ቢታሰብበት ሴቶቹም ገዝተው ባይለብሱ ደስ ይለኛል። እንደዚህ አይነት ልብሶችም መጠቀም ባይችሉ ባለን በራሳችን የአገር ባህል ልብስ ለምን መሰለ እያበላሹት ነው። ዝግልግ ያለ ነገር በጣም ያስጠላል። እውነት ነው። እና ከትንሽ ጊዜ በኋላ ግን የኛ ሀገር ባህል ልብስ ነው እንዳይሉት እፈራለሁ። እውነት ነው። ስለዚህ ሰው ጥንቃቄ ማድረግ አለብን። አዎ፣ ከውጭም ያሉትን አገር ውስጥ ያሉትንም በአጠቃላይ በዓለም ላይ ላሉት ወገኖች ለኢትዮጵያኖች ትልቅ ክብርና ምስጋና ማቅረብ ፈልጋለሁ። ምክንያቱም አድናቂዎቼ ናቸው። በሰራው ስራ ሁሉ ሁልጊዜ ድጋፍ ይሰጡኛል። በሞራል በጣም ይደግፉኛል እና በጣም አመሰግናለሁ። የማይገባኝን ክብር ነው የሰጠኝ የኢትዮጵያ ሕዝብ። በጣም አክባሪ አድናቂ ስለሆነ እጅግ በጣም አመሰግናለሁ። ኢትዮጵያ ለዘላለም ትኑር። እመቤቴ ወላዲተ አምላክ በጥለዋ ትጋርድልኝ አገሬን። ኢትዮጵያኖች ወገኖችን በጣም በፍቅር ወዳችኋለሁ። ኑርልኝ ለዘላለም።
እንግዲህ ተመልካቾቻችን እጅግ አርገን በጣም እናመሰግናለን። ከአርቲስት ፍቅርተ ወይም ደግሞ ከማሚ ጋር የነበረን ቆይታ ይሄንን ይመስላል። እኔ ደግሞ ወደ ኪችን ልግባና እናንተ የምትወዱትን በጣም ልዩ የሆነ የቆሎና በቸኮሌት የሚሰራ ኬክ ሰርቼ ወደ እናንተ አደርሳለሁ። አብራችሁን ትቆዩ ጋብዛለሁ። መልካም ቆይታ። ዘሪሁን ማድ